የጉምሩክ ኮሚሽን የጉምሩክና የታክስ ሕግና አሰራርን አክብረው የሚሰሩ የኢኮኖሚ አንቀሳቃሾች የልዩ መብት ተጠቃሚነት ሰርተፍኬት ፍቃድ ሰጥቷል። ልዩ መብት የተፈቀደላቸው የኢኮኖሚ አንቀሳቃሾች በተቋማት በልዩ ሁኔታ የሚስተናገዱ ሲሆን የልዩ መብት ተጠቃሚዎቹ ከዚህ በፊት ያጋጠሟቸው የነበሩ ችግሮችን የሚቀርፍ ስለመሆኑ ይናገራሉ። እኛ ድርጅት በተለይ ለየት ያለ ካምፓኒ ነው እና ኤቲኤሞችን በማምጣትና እዚሁ ሀገር በመጠገን ባለን አግሪመንት ከባንኮቹ ጋር በጣም አጭር ጊዜ ውስጥ ነው እንግዲህ ጠግነን ማቅረብ ያለብን። ይህም የአይሲቲ ኩመንት በምናስመጣበት ጊዜ ከዚህ በፊት የነበረውን ፐርፎርማንስ በከፍተኛ ደረጃ ይጨምርልናል ብለን እንገምታለን። ከውጭ የምናስገባቸውን ግብዓቶች፣ መለዋወጫዎች የመሳሰሉትን በነበረው የአሰራር ሂደት ውስጥ ረጅም ጊዜ የሚፈጀውን በአጭር ጊዜ እንድናገኛቸው፣ የተቀላጠፈ አገልግሎት እንድናገኝ እና የምርት ስራችን የተሳለጠ እንዲሆን ያግዘናል። ኮሚሽኑ ለመንግስት የልማት ድርጅቶችና ለግል ተቋማት ልዩ መብት የፈቀደ ሲሆን ኦሮሚያ ባንክም የዚህ ዕድል ተጠቃሚ ሆኗል። ባንኩ የሀገሪቱን ኢኮኖሚ ስርዓት ላይ አጋዥነቱን አጠናክሮ ለመቀጠል የሚያደርገው መሆኑን ገልጿል። ባንካችንም እንደ ሁሌውም የሀገሪቱን ህግ አክብሮ የሀገሪቱን ኢኮኖሚ ከፍ ለማድረግ ሁለንተናዊ የሆነ ጥረቱን ቀጥሎበታል። በቀጣይነትም ደግሞ ይህንን ጥረት ከፍ አድርገን እንቀጥላለን ማለት ነው። የጉምሩክ ኮሚሽን 193 ድርጅቶችና ተቋማት የልዩ መብት ተጠቃሚነት ሰርተፍኬት እየሰጠ ሲሆን በተለያዩ ኮሚሽኑ ባስቀመጣቸው መመዘኛዎች ልዩ መብቱን እንደሰጠ ኮሚሽነሩ ደበሌ ቃበታ ገልጸዋል። ልዩ መብቱ የሚያስገኘውን ጥቅምም እንዲህ አስረድተዋል። ልዩ የኢኮኖሚ አንቀሳቃሾች መብት ከሌሎቹ መደበኛ የጉምሩክ አሰራሮች በብዙ መልክ የሚለይ ነው። ይሄ በህግ የተደገፈ ነው። የሚኒስትሮች ምክር ቤት ደንብ ቁጥር 518/2014 የወጣ እና በአንቀጽ 13 እና 14 ላይ ደግሞ ማናቸውም ተቋማት ለእነዚህ ታማኝ የኢኮኖሚ አንቀሳቃሾች የተሟላ አገልግሎት እና የቅድሚያ አገልግሎት እንዲሰጧቸው ደንቡ ያስገድዳል ማለት ነው። አንዱና ትልቁ ነገር በዝቅተኛ የስጋት ደረጃ ነው የሚስተናገዱት። የኢምፖርትና የኤክስፖርት ስርዓቶቻቸውን በከፍተኛ ደረጃ ፋሲሊቴት የሚያደርግላቸው ነው። ሁለተኛ፣ አስገዳጅ የሆኑ ሰነዶች እንዲያቀርቡ ሳይገደዱ በኮፒ ሰነድ የማስተናገድ ይሄ ትልቅ መብት ነው። እቃዎቻቸው አስቀድሞ ሳይደርስ ወይም ደግሞ እቃ መድረስን አስገዳጅ ሳናደርገው የፕሪ አራይቫል ወይም የቅድመ እቃ የጉምሩክ ክሊራንስ አገልግሎት እንዲያገኙ የማድረግ ሌላው የዲፈርድ ፔመንት ወይም ደግሞ የዱቤ አገልግሎት እንዲያገኙ ይሄ በጣም ትልቅ መብት ነው። የልዩ መብት የተፈቀደላቸው የኢኮኖሚ አንቀሳቃሾች የንግድ ሂደታቸውን ለማሳለጥ ኢንቨስትመንትን ለማሳደግና ቀረጥና ግብርን በወቅቱ የመክፈል ባህልን ለማሳደግ እንደሚያስችላቸውም ተገልጿል።